ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንደምታዩት እንደዚህ ጊዜን የማይወስድ ቀላል ቁርስ ነው ይዤ የመጣሁት። በመጀመሪያ እንደዚህ 4 እንቁላል አዘጋጀሁኝ እና የተቆራረጠ ዳቦ አዘጋጅቻለሁኝ። መጀመሪያ ያው እንቁላሉ እንደዚህ ጨምራለሁኝ ወደ ሳህን ላይ። አራት እንቁላል ነው ያዘጋጀሁት። እንደዚህ ከመታውና የዱቄት ወተት ጨምርበታለሁ። የዱቄት ወተት ከሌላችሁ ኖርማል ወተትም በማንኪያ 2 መጠቀም ይቻላል። በመቀጠል ቫኒላ 1 ማንኪያ አደርግበታለሁ እንቁላል ላይ። አሁን ቀረፋ አለኝ። ቀረፋ 1 ማንኪያ የተወቀጠ ቀረፋውን ብቻ ጨው አረግበታለሁ የሚበቃኝን ያህል። ሁሉንም አዋህዳዋለሁ። ያው የወተቱን ዱቄት የመረጥኩበት ምክንያት ልዩ ጣዕም አለው። አሁን ዲመጥበሻዬን አዘጋጅቻለሁ። ትንሽ ዘይት ጠብ አረግበታለሁ። እኔ ጠቆር ያለ ዳቦ ነው ብዙ ጊዜ ምርጫዬ እና እንደዚህ ብዙ ሰዓት አታቆዩት ለመድረቅ ስለሚያስቸግር። አሁን ገለብጠዋለሁ። 1 ደቂቃ ነው የተጠቀምኩት ወደ በዛኛው ሳይድ። ያው በአብዛኞቻችን እንጠቀመዋለን ለቁርስ ብዙ ጊዜ። ግን ያው ትንሽ ለየት ያረኩት እኔ ቀረፋውን ቫኒላውንና የዱቄት ወተቱን ደግሞ ጨምራችሁበት ቴስቱ ምን ያህል ቆንጆ እንደሆነ ለማሳየት ነው። እና በጣም ቀላል ቁርስ ነው። እጅግ ቀኑ ሙሉ ሊያውለን የሚችል በጣም ቆንጆ ያዝም ያደርገን ቁርስ ነው። በብዛት ተመራጭ ነው እና እሱን ለማሳየት ነው ዋናው የፈለኩት እኔ። ይሄኛውን ትንሽ ያቆየሁት ይመስለኛል። ይደርቅልኛል ብዬ አምናለሁ።
ስቀንስ ያሳየኋችሁ ትክክለኛው ሰዓት ነው። የመጨረሻውን አጣሁኝ። እንደዚህ ይኸው ስትሮበሪ አርጋችሁበት ስትበሉት የመጨረሻ ቆንጆ የሆነ ቁርስ ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። ጊዜ ሰዓታችሁን ሰጣችሁ ስለምትከታተሉኝ ከልብ ነው በጣም ማመሰግነው። እግዚአብሔር ያክብርልኝ። ሰላም ሁኑልኝ።